ሰላም ናችሁ ተመልካቾቼ እንዴት ከረማችሁ? ዛሬ ደግሞ እንጀራዬን ጋግሬ ጨርሻለሁ። ለጾም ጊዜ የሚሆነን ቃተኛ ለቡና ቁርስ እንዲሆነን አሁን እሰራለሁኝ። የሚያስፈልጉኝ ነገሮች ኮሰረት፣ ኮረሪማ፣ በርበሬ እንግዲህ ጨው በርበሬው ጨው ካለው አስፈላጊም ላይሆን ይችላል። እንዳስፈላጊነቱ ጨው አዘጋጅቻለሁ። አሁን እናዘጋጃለን። እናደርጋለን። ያው እንጀራችን ትንሽ ስለሆነች ዘይቱን በመጠኑ ትንሽ አድርገን ለማንጠር ኮረሪማዬን አረጋለሁ። ኮሰረት አረጋለሁ። አሁን ይበቃዋል፣ ብዙም እንዳያር በልኩ። አሁን ያነጠርነውን ዘይት እናጠልና በርበሬው ላይ እናረጋዋለን። በርበሬ ስላነሰው ልጨምርበት። ስንቀባው ይሄን እንዳያልፍብን ከስር ሌላ እንጀራ እናረጋለን። እንደዚህ ያረግን መቀባት ነው። እንጀራውን ደረቅ አድርጌዋለሁ። በኮሰረትና በቅቤ መሆኑ ዝም ብሎ በበርበሬ ብቻ ከመበጥበጥ በዘይት የቅቤ ጣዕም ይሰጠዋል፣ ቆንጆ ይሆናል። ለመብላት በሚመቸን መልኩ ማረግ ነው። እንደዛ መቆራረጥ እንችላለን። እንደዚህም ጠቀለን በዚህ መልኩ አዘጋጅተን እንግዲህ ለጾም ጊዜያችን ስናክ ይሆነናል። ቆንጆ ነው። እናንተም ስሩና ለቡና ቁርስ ተጠቀሙ።